ወርቃማው ንስር የፑቲን ጀት ገባም ክንፉን ደፊት የታጠፈው ዘንድሮ ያላሳየን ጉድ የለም። ዓለም ይህንን ያክል ክፍት አለች እስኪባል ድረስ ጅምላ ጭራሽ መሳሪያዎች አደባባይ ላይ ወጥተው ታይቷል። በጦር ሜዳ ፈንድተው ተሞክሯል። በዋናነት የሩሲያ ይሁኑ እንጂ የአሜሪካና የኔቶ ዘመናዊ መሳሪያዎችም ዩክሬን በተባለች ምስኪን የመለማመጃ አገር ላይ አቅማቸውን አሳይተዋል። ከተሞችን እንዴት እንደሚበሉ አስመስክረዋል። በዚህ የሩሲያ ዩክሬን ጦርነት ላይ ከታዩት ዓለምን ካስደመሙ ጀቶች መካከል ዛሬ ትኩረታችን የሆነው የሩሲያ ጎልደን ኤግል ወይንም ወርቃማው ንስር የተሰኘው ጀት ቀዳሚ ነው። ይህ ወርቃማ ንስር የተባለው ጀት እጅግ አስገራሚ ካደረጉት አፈጣጥሮቹ መካከል አንደኛው ክንፉ በተቃራኒ አቅጣጫ ወደፊት የታጠፈ መሆኑ ነው። ክንፎቹን ወደፊት አጥፎ ሲንደረደር ሊያቅፍ እንጂ ሊያጠቅ አይመስልም። ሩሲያ ይህንን ጀት ቤርኩት ትለዋለችም፣ ኔቶ ደግሞ ፊርኪን ብሎ ይጠራዋል። እንደ አጠቃላይ ግን ወርቃማው ንስር ወይንም ሱ-47 በሚለው ህጋዊ ስሙ ይታወቃል። ባክሙትን ባዶ ካደረጓት ጀቶች መካከል አንደኛው ነው። ከሊቪቭ እስከ ዶንቴስክ፣ ከኪየቭ እስከ ካርኪቭ ድረስ የዩክሬንን ከተሞች እየዞረ የሳታን ሁሉ ወርውሮባቸዋል። በታሪኩ በዋናነት እየተሳተፈበት የሚገኘው ትልቁ ጦርነት የሩሲያ ዩክሬን ጦርነት ነው። ከዚያ በፊት የተሳተፈባቸው ጦርነቶች ካለው አቅም አንጻር የማይመጥኑ ነበሩ። በሁለት ኢንጂን የሚንቀሳቀሰው ወርቃማው ንስር ጀት አንዱ ብቻ ዋጋው 70 ሚሊዮን ዶላር ነው። አንድ ፓይለት ብቻ የሚበቃው ጀቱ ወደፊት በታጠፉት ክንፎቹ አየሩን እየሰነጠቀ 34000 ኪሎ ግራም ፈንጂና ሚሳኤል ተሸክሞ በሰዓት 2200 ኪሎ ሜትር ይምዘገዘጋል። እስከ 3300 ኪሎ ሜትር ራዲየስም ይሸፍናል። የታጠፉት ክንፎቹ በምስል ላይ ሲታዩ ትንሽ ሊመስሉ ይችላሉ፣ ነገር ግን ሁለቱ ባንድ ላይ ግማሽ ኳስ ሜዳ ያክላሉ። 50 ሜትር ስፋት አላቸው። ጎልደን ኤግል ጀት ቁመቱ 6.4 ሜትር ሲሆን ወደፊት ያለው ርዝመት ደግሞ 22 ሜትር ነው። ወደ ላይ ወደ ጠፈር 18 ኪሎ ሜትር ተጠግቶ ሲበር አየር አጥረኛ አይልም። በምድር ስበት የሚጣሉትን የኒውክሌርና የአቶሚክ ቦምቦችን መያዝ ይችላል። ከአየር ላይ የሚወነጨፉ ሚሳኤሎችንም ቅፍ ድግፍ አድርጎ ከደመናው በላይ ያውላቸዋል። ትዕዛዝ ሲሰጠው ደግሞ እንዲወነጨፉ ያደርጋል። ይህ ወርቃማው ንስር ጀት ቀደም ሲል ይታወቅ የነበረው S-37 በሚል ስያሜ ነው። S-37 የመጀመሪያ በረራውን ያደረገው በ1997 ነው። ዋናው ጎልደን ኤግል ይችን ምድር የተዋወቃት በ2000 ዓመተ ምህረት ነው። የመጀመሪያ በረራውን ያደረገው ደግሞ ከአንድ ዓመት የእድገት ጊዜ በኋላ በ2001 ነው። በ2001 በረራ ባደረገበት ወቅት ክንፎቹ እንዳሁኑ ወደፊት እየታጠፉ አልነበሩም። ክንፎ ወደፊት ታጥፎ የተዘጋጀለት በ2010 ዓመተ ምህረት ነው። ከዚህ በኋላ ክንፎ ወደፊት የታጠፈ ጀት በመሆን የመጀመሪያው ሆኗል። ሁሉም የጦር ጀቶች አሊያም የትራንስፖርት አውሮፕላኖች ክንፎቻቸው ወደኋላ የታጠፉ ናቸው። ጎልደን ኤግል ግን ክንፎቹ ከተለመደው በተቃራኒ ወደፊት የታጠፉ ናቸው። ክንፉ የታጠፈው ጎልደን ኤግል ለመጀመሪያ ጊዜ ለእይታ የበቃው በ2019 ሞስኮ ላይ በተደረገው የአየር ላይ ትርኢት ነበርም። ከዚያ በፊት ሩሲያ ክንፉ የታጠፈ ጀት ይኑራት አይኑራት የሚታወቅ ነገር አልነበረም። በሌሎች ዘንድ አይታወቅ እንጂ ክንፉ ወደፊት የታጠፈው ጎልደን ኤግል ጀት ሙሉ ለሙሉ የተጠናቀቀው ግን በ2010 ነበርም። እና አሜሪካና ኔቶ መኖሩን ባይናቸው የተመለከቱት ግን ተሰርቶ ከተጠናቀቀ ከ9 ዓመት በኋላ ነበረም። ጎልደን ኤግል መለያ ባህሪው ፍጥነት ነው። ወደፊት የታጠፈው ክንፉ ለፍጥነቱ ትልቅ አቅም ሳይሰጠው አልቀረም። የአየር ባየር ውጊያ ላይ የማይቀመስ አውሬ ነው። ኢላማውን መሳት እንደማይችል ዩክሬን ላይ አረጋግጧል። በተለያየ አንግል መብረር መቻሉ በምንም ኢንተርሴፕት እንዳይደረግ ያስችለዋል። በአንድ ጊዜ ምት አንድ ህንፃ ሲደረምስ በቴሌቪዥን መስኮቶች ጭምር ታይቷል። እንደ ማንኛውም የሩሲያ የአምስተኛና ስድስተኛ ትውልድ ጀት ሱፐርሶኒክ ነው። ይህም ማለት ከድምፅ በብዙ እጥፍ የፈጠነ ነው ማለት ነው። ራዳሮች በመሰወርም እጅግ የተሳካለት ነው። አብዛኛው አካሉም ከአልሙኒየምና ከታታኒየም ማዕድናት የተሰራ በመሆኑ ቀለል ያለ ነው። ይህም ከታጠፉት ክንፎቹ ጋር ተዳምሮ አየር ላይ የሚተኮሱበትን ሚሳኤሎች እንደ ልቡ እየሸወደ እንዲያልፍ ያስችለዋል። ይህ ጀት በዩክሬን ሰማይ ላይ ያለ ከልካይ እየተመላለሰ የድርሻውን እያወደመ ይገኛል። መቼም እንደ ዩክሬን ይህ ዘመን መርገምት የሆነበት ሀገር የለም። ሀያላኑ ሜዳቸው ካደረጓት በኋላ የሩሲያ ሚሳኤሎችና ጀቶች እንደ መብረቅ እያረሷት ነው። ድል ከዩክሬን ዘንድ ጓዙን ጠቅልሎ ከወጣ ስነባብተዋል። ዩክሬን ይህንን ሁሉ የምትዋደቀው ሩሲያን ለመከላከል ነው። ሌላ አዳዲስ ከተሞችን
ላለማስረከብ ነው። ነገር ግን ሩሲያ አዳዲስ ቦታዎችን እየተቆጣጠረች ወደፊት በመገስገስ ላይ ትገኛለች። የዩክሬን መፍጨርጨር ለባሰ ውድመት እንጂ ለድል አላበቃትም። ዩክሬን የግረኛ ጦሩን እንቅስቃሴ ጥልቅ ምሽጎችን በመቆፈር መከላከል ብትችል እንኳን እንደ ጎልደን ኢግል አይነት የሩሲያን ጀቶች በምንም መልኩ ልታስቆማቸው አትችልም። የጸረ ጀት መከላከያ እየተባለ ወደ ዩክሬን የሚላከው የአውሮፓና የአሜሪካ መሳሪያ ለነዚህ ሩሲያ ጀቶች መለማመጃ ነው። እስከዛሬ ከ40 ምናምን አገር የተጫነላት መሳሪያ ዩክሬን ሲደርስ ምን ሆነ ተብሎ ቢጠየቅ መልሱ አንድ አገልግሎት እንኳን ሳይሰጥ በሩሲያ ጀቶች ነደደ ነው። አብዛኛው ጦር ወደ ግንባር ከመድረሱ በፊት የሩሲያ ጀቶች ሲሳይ ሆኗል። አፍንጫው ነጭ የሆነው ጎልደን ኢግል የሚታጠቀው ሃይፐርሶኒክ ሚሳኤሎችን ነው። ከሰሞኑ ሩሲያ ብዙ ሃይፐርሶኒክ ሚሳኤሎችን እንደተጠቀመች ይታወቃል። ምዕራባውያኑ ጦርነቱ እንዲራዘም የቻሉትን ሁሉ እያደረጉ ነው። ዩክሬን እንድታሸንፍ አይደለም የሚፈልጉትም። የሚፈልጉት ነገር ሩሲያ እንድታሸንፍ ነው። ለዚያም ነው ዩክሬንን ማውደም ምንም የማይመስላቸው። የሚቆጥሩት ሩሲያ ምን ያክል ዋጋ ከፈለች ብሎ እንጂ ዩክሬን ምን ያክል ወደመች ብሎ አይደለም። የዩክሬን መውደም፣ መጥፋት፣ መፍረስ አንድም ቀን አያስጨንቃቸውም። ለዚያ ነው እንደ ጎልደን ኢግል አይነት የሩሲያ ጀቶች እለት በእለት ለሚማግዷት ዩክሬን ኋላ ቀር ጀት መምታት የማይችል አሮጌ ሚሳኤል እየላኩ እያስፈጇት ያሉትም። የምዕራቡ ዓለም ህብረት ለአንድ አመት ያክል ያከማቸውን አሮጌ ጦር መሳሪያ በገፍ ለዩክሬን በማቅረብ ሩሲያን ያዳከመ መስሎ ታይቶታል። እናም ዛሬ ላይ ከክላሽንኮቭ እስከ ጃቫሊኒ ከዚያም ሃውቲዘር መድፍና ሂማርስ አለፍ ብሎም ሊዮፓርድና አብርሃምስ የተሰኙ የረቀቁና የዘመኑ የጦር መሳሪያዎችን ሲያስታጥቁ ከርመዋል። ነገር ግን ዛሬም ሩሲያ ከነሙሉ አቅሟ ከፊት ለፊታቸው ተቀምጣለችም። ሩሲያ ለጥላቶቿ አሬት መሆኗን በነጋ በጠባ ቁጥር እያስመሰከረችላቸው ነው። ጥላቶቿ ሺ ቢመስሉም ዋና ባላንጣዋ ግን አሜሪካ ነችም። አሜሪካና ሩሲያ በዓለም ታሪክ ተስማምተው አያውቁም። መንግስት ሄዶ መንግስት ቢመጣ የሩሲያውያንና የአሜሪካውያን ቅራኔ አይፈታም። ግን እንደውኑ የመረረ ግጭት ውስጥ ገብተው አያውቁም። ከዚህ ቀደም ለረጅም ዓመታት በቀዝቃዙ የዓለም ጦርነት ወቅት ታግለዋል። የአሁኑን ያክል ግን አልነበረም። አሁን እኮ ሩሲያ የጦር መሳሪያዎችን ወደ አሜሪካ ያስጠጋችበት ግጭት ነው። አሁን እኮ አሜሪካ ጦሯን በድብቅ ወደ ዩክሬን እያስገባችበት ያለ ግጭት ሆኗል። በየትኛውም ጊዜ በየትኛውም ቦታ የእነዚህ የሁለቱ ኃያላን ጦርነት ሊፈነዳ ይችላል። በዞኖች እርግጫ የሚጎዳው ሳሩ ነው እንዲሉ የቀረው ዓለም ዳር ተመልካች ይሆናል ተብሎ አይጠበቅም። ቆሜ እመለከታለሁ ቢልም በዞኑ ኮቴ መደፍጠጡ አይቀር ይመስላል። የአሁኑ ውጥረት ዓለምን መቆጣጠር በሚፈልጉት ምዕራባውያንና በእናንተ መዳፍ ስራ አልገባም ባለችው ወግ አጥባቂዋ ሩሲያ መካከል ነው። የድሮ የግጭት መነሻቸው ይህ ነበረም፣ አሁንም ይኸው ነው። ሩሲያ እንደ ጎልደን ኢግል አይነት ቀሳፊ ጀቶቿን አውጥታ ምዕራባውያኑን ዩክሬን ላይ ለመርታት እየተፋለመች ነው። የዚህ ጦርነት ውጤት ሊሆን የሚችለው በጥቂቱም ቢሆን የሩሲያ መዛልና የዩክሬን መጥፋት ነው። ከዚያ በዘለለ በሩሲያ ሽንፈት ሊጠናቀቅ የሚችል ምንም አይነት ጦርነት የለም። ይህንን የአሜሪካ ምሁራን ጭምር ደጋግሞ የመሰከሩት ሀቅ ነው። ምክንያቱም ሩሲያ አሁን ያላትን ትጥቅ ይዛ ልትሸነፍ አትችልም። ሰላም ለምድራችን ይሁን። አበቃን። መልካም ጊዜን ተመኘን።